ጧት ከመኝታችን ስንነሳ ለራሳችን እንድንነግር የሚገባን አምስት መልካም ነገሮች መልካም ሳቢዎች። አንደኛ እግዚአብሔር ከኔ ጋር ነው እኔም ከእግዚአብሔር ጋር ነኝ። ሁለተኛ እኔ ልዩ ሰው ነኝ። ሶስተኛ እኔ ማድረግ እችላለሁ። አራተኛ እኔ አሸናፊ ነኝ። አምስተኛ ዛሬ የኔ ቀን ነው። እነዚህን መልካም ሳቢዎች ጧት ከመኝታችን ስንነሳ ለራሳችን የምንነግር ከሆነ አንደኛ መልካናችን መልካም ይሆናል። ሁለተኛ ያነሳሳናል ጥሩ ስራ ለማድረግ በራሳችን ላይ ለውጥ ለማምጣት ህይወታችን ለማሻሻል ይረዳናል። ስለዚህ እነዚህን አምስት መልካም ሳቢ ወይም አወንታዊ አባባሎች ለራሳችን መንገር ደጋግመን በምንነግርበት ሰዓት ወደ እውነታነት መቀየር ስለሚችል ማለት ነው። ስለዚህ ራሳችሁን አበረታቱ። አመሰግናለሁ።